ሰላም ውድ የኖህ ሚዲያ ተከታታዮች እንደምን አላችሁልን? አሁን በየለቱ ወደ እናንተ የምናደርስላችሁ የኖህ ዜና ሰዓታችን ነው። ተቀዳሚ ወደ አደረግናቸው ዜናዎች እናልፋለን። ኤርትራ ጦሯን ከኢትዮጵያ ትግራይ ክልል በአስቸኳይ እንድታስወጣ አሜሪካ ጠየቀች። የመቀለ ዩኒቨርሲቲ ተማሪዎች በዚህ ሳምንት ይመረቃሉ። የጦርነቱን ጊዜ እንዴት ተባብረው ራሳቸው ምግብ እያበሰሉ እንዳሳለፉና ገጥሟቸው የነበረውን ፈተና ምንድን ነው የሚለውን እንመለከታለን። ሜጀር ጀኔራል ጻድቃንን ጨምሮ ከ40 በላይ መኮንኖች ላይ የመያዣ ትዕዛዝ ወጣ። አቶ ልደቱ በ30 ሺህ ብር ዋስ ከእስር እንዲለቀቁ ተወሰነ። በኢትዮጵያ የ15 ዓመት ልጅ ደፍሮ እናቷን የገደለው በሞት እንዲቀጣ ተወሰነ። የኢትዮጵያ መንግስት ኤርትራውያን ስደተኞችን ከአዲስ አበባ ወደ ትግራይ ለመመለስ ማሰቡን አስመልክቶ የተመድ ተቃውሞ መግለጫ። የኢትዮጵያ አየር መንገድ ወደ ጎንደር በረራ መጀመሩን አስታወቀ። ኤርትራ ጦሯን ከኢትዮጵያ ትግራይ ክልል በአስቸኳይ እንድታስወጣ አሜሪካ ጠየቀች። ኤርትራ ጦሯን ከኢትዮጵያ ትግራይ ክልል በአስቸኳይ እንድታስወጣ አሜሪካ መጠየቋን ብሉምበርግ ዘግቧል። የኤርትራ ወታደሮች በትግራይ እንደሚገኙ ማረጋገጫ መገኘቱን የጠቀሱት የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ሁኔታው በጣም አሳሳቢ ነው ብለዋል። አሜሪካ ይህን ማሳሰቢያ የሰጠችው አንዳንድ ምዕራባውያን ዲፕሎማቶች የኤርትራ ወታደሮች ትግራይ ላይ ታይተዋል የሚል መረጃ ለዓለም አቀፍ ዜና አውታሮች መስጠታቸውን ተከትሎ ነው። ብሉምበርግ ለአሜሪካ ወንጀላና ማሳሰቢያ የኢትዮጵያና ኤርትራ መንግስታት አስተያየት ጠይቆ ምላሽ እንዳላገኘም አክሎ ገልጧል። የተመድ ዋና ጸሐፊም ከዚህ በፊት የኤርትራን ተሳትፎ የሚያረጋግጥ ማስረጃ አላገኝንም ማለታቸውም የሚታወስ ነው። የመቀሌ ዩኒቨርሲቲ ተማሪዎች በዚህ ሳምንት ይመረቃሉ። የጦርነቱን ጊዜ እንዴት ተባብረው ራሳቸው ምግብ እያበሰሉ እንዳሳለፉና ገጥሟቸው የነበረው ፈተና። የመቀለ ዩኒቨርሲቲ ተማሪዎች ምንም አይነት የደህንነት ስጋት እንደሌለባቸው ተናግረዋል። መጀመሪያ አካባቢ የግቢ ጠባቂዎች፣ ምግብ አብሳዮችና ጽዳት ሰራተኞች ግቢውን ለቀው ነበር። በዚህ የተነሳ ያለውን ምግብ እያበሰሉ ለተወሰኑ ቀናት ተጠቅመዋል። አሁን ላይ ግን ከጽዳት ሰራተኞች ውጭ ሌሎች ሰራተኞች መመለሳቸውንም ተናግረዋል። ተማሪዎቹ ግቢውን ለቀው ወደ የቤታቸው መመለስ ከማሰብ ውጪ የተረጋጋ ስሜት ውስጥ ናቸው። በቂ ውሃ፣ ምግብና መብራት እንዲሁም የገንዘብ ሰጪ ተቋማትን አለማግኘታቸው ትልቁ ችግሩ ነው። ይህ የሁሉም ካምፓስ ተማሪዎች ችግር ነው። ከዛ ውጪ ተማሪዎች ሰላም ናቸው። የመመረቂያ ጽሁፋቸውንም እያቀረቡ ነው። መቀለ ከተማ ላይ የንግድ እንቅስቃሴ ከእለት ወደ እለት እየተመለሰ በመምጣቱም ተማሪዎች ወጣ ገባ እያሉ ነው። ታክሲዎች በብዛት ስራ ጀምረዋል። የመቀለ ከተማ ነዋሪ በዚህ አስቸጋሪ ወቅት ብዙ ነገር ጎሎበት እንኳን ተማሪን በራራ ልቡ እያስተናገዳቸው መሆኑን ተማሪዎች ተናግረዋል። በተለይ መቀለ ነዋሪ የሆኑ ተማሪዎች ጓደኞቻቸውን ወደ የቤታቸው እየወሰዱ ያለውን ነገር እንዲጋሩ በማድረግ አስቸጋሪውን ጊዜ በትብብር እያለፉት መሆኑንም አሳውቀዋል። መከላከያ ሰራዊት የተማሪውን ደህንነት ከመጠበቅ ባሻገር ለዕለት ቀለብ የሚሰጠውን ከሽሮ ለተማሪ እያጋራ ነው። ከዚህ በተጨማሪ ዩኒቨርሲቲ ተማሪዎች ባለፈው ረቡዕ አስመርቆ ሊሸኛቸው ነበር። በተለያዩ ምክንያቶች ይህ አልሆነም ያሉ ሁሉም ተመራቂ ተማሪዎች በዚህ ሳምንት ተመርቀው ወደ ቤተሰቦቻቸው ይመለሳሉም ተብሏል። በመቀለ ሁሉም ነገር ሰላም መሆኑንም ተነግሯል። ሜጀር ጀኔራል ጻድቃንን ጨምሮ ከ40 በላይ መኮንኖች ላይ የመያዣ ትዕዛዝ ወጣ። የፌዴራል ፖሊስ በአገር ክህደትና ትግራይ ውስጥ የመከላከያ ሰራዊትና የፖሊስ አባላት እንዲታገቱ አድርገዋል ብሎ የጠረጠራቸውን ከ40 በላይ የቀድሞ ከፍተኛ መኮንኖች ላይ የመያዣ ትዕዛዝ ማውጣቱን አስታወቀ። ፖሊስ አርብ ምሽት ላይ ባወጣው መግለጫው እንዳመለከተው የእስር ማዘዣው ቁጥራቸው ከ40 በሚልቁ ከፍተኛ የቀድሞ የኢትዮጵያ አየር ኃይል የመከላከያ ሰራዊትና የፖሊስ አመራሮች መውጣቱን ገልጾ የተጠረጠሩትን በአገር ክህደትና በሰራዊት አባላት ላይ በተፈጸመ ወንጀል ነውም ብሏል። የመያዣ ትዕዛዙ ከወጣባቸው ከፍተኛ መኮንኖች መካከል የቀድሞው የአገሪቱ ጦር ኃይሎች ጠቅላይ ኤታማዦር ሹም የነበሩት ሜጀር ጄኔራል ጻድቃን ገብረተንሳይ እንደሚገኙበትም የፌዴራል ፖሊስ ኮሚሽን አስታውቋል። በተጨማሪም ኮሎኔል በርሄ ወልደ ሚካኤልና ኮሚሽነር ይህደጎ ስዩምን ጨምሮ ሌሎች ጥቅምት 24 2013 ዓ.ም በትግራይ ክልል በመከላከያ ሰራዊትና በፌዴራል ፖሊስ አባላት ላይ የተካሄደውን እገታ እንደመሩና እንዳስተባበሩ በምርመራ የተደረሰባቸው መሆኑን የፌዴራል ፖሊስ ገልጿል። የመያዣ ትዕዛዙ የወጣባቸው ከፍተኛ መኮንኖች የተጠረጠሩበት ድርጊት በሀገር ላይ ጥቃት ለመፈጸም በማቀድና በመሳተፍ መሆኑንም አስመልክቶ ተፈላጊዎቹ ሰራዊቱን የከዱና በጡረታ የተገለሉ
እየተገደሉ እንደሆነ መግለጫው አመላክቷል። የፌዴራል ፖሊስ አክሎም አሁን የመያዣ ትዕዛዝ የወጣባቸውና ሌሎች ተጠርጣሪዎችን ለመያዝ ወደ መቀለ ከተማ የኮማንዶና የወንጀል ምርመራ ቡድን አሰሳ እንደሚያደርግና ውጤቱንም ይፋ እንደሚያደርግ ገልጿል። የፌዴራል ፖሊስ ኮሚሽን ካሁኑ የመያዣ ትዕዛዝ ቀደም ብሎ ህዳር 9 2013 ዓ.ም ላይ በ76 ጄኔራሎች፣ ከፍተኛ ወታደራዊ መኮንኖችና የበታች ሹማምንቶች ላይ ከህወሓት ጋር በመተባበር የሀገር ክህደትን ፈጽመዋል በሚል የእስር ትዕዛዝ እንዳወጣባቸው ይታወሳል። አቶ ልደቱ አያሌው በ30 ሺህ ብር ዋስ ከእስር እንዲለቀቁ ተወሰነ። የኦሮሚያ ጠቅላይ ፍርድ ቤት ምስራቅ ምድብ ችሎት ጠዋት ባስቻለው ችሎት የኢዴፓ መስራችና ምክር ቤት አባል አቶ ልደቱ አያሌው በ30 ሺህ ብር ዋስ እንዲወጡና የኦሮሚያ አቃቤ ህግ የፌዴራል ክልል መንግስታትን በማፍረስ በሚል የተከፈተባቸውን ክስ በውጭ ሆነው እንዲከታተሉ ወስኗል። ከዚህ ቀደም የምስራቅ ሸዋ ዞን ከፍተኛ ፍርድ ቤት ህገወጥ የጦር መሳሪያን ይዞ በመገኘት በሚል የከፈተባቸውን ክስ እንዲሁ በ100 ሺህ ብር ዋስትና በውጭ ሆነው እንዲከታተሉ የተፈቀደላቸው ቢሆንም ገንዘቡን ካስያዙ በኋላ ፖሊስ ሳይለቃቸው በማቆየት ሁለተኛውን ክስ እንደመሰረተባቸውም ይታወቃል። በኢትዮጵያ የ15 ዓመት ልጇን ደፍሮ እናቷን የገደለው በሞት እንዲቀጣ ተወሰነ። በኮንታ ልዩ ወረዳ እናትን ገድሎ የ15 ዓመት ልጇን አስገድዶ የደፈረ ግለሰብ በሞት እንዲቀጣ ተወሰነበት። ተከሳሽ አብርሃም አመለ ቦንጅሬ በልዩ ወረዳው የግንባር አጋሬ ቀበሌ ልዩ ስሙ ጫባ መንደር ነዋሪ ነው። ይህ እድሜው 30ዎቹን ያልተሻገረው ወጣት ሰኔ 25 2012 ዓ.ም ከገበያ ወደ ቤት በመመለስ ወደ መንደሯ የቀረበችውን የ15 ዓመት ልጅ አልማዝ አለማየሁን በመጥለፍ ጫካ የገባ ሲሆን ከጠላፊዋ ጋር በነበረች ህፃን ጥቆማ መነሻ የልጇን ጩኸት የሰማችው እናት ተከታትላ በደረሰችበት ወቅት ሟች አይናቴ ኬቶን በአሰቃቂ ሁኔታ በመደብደብ በጩቤ 3 ቦታ በመውጋት ገድሎ ገደል ውስጥ መወርወሩ የኮንታ ልዩ ወረዳ ፍርድ ቤት በችሎቱ አሰምቷል። ከዚህም በኋላ የጠለፋትን ልጅ አስገድዶ መድፈሩን በምርመራ ተረጋግጧል። ከአቃቤ ህግ መነሻ በኢትዮጵያ ወንጀለኞች መቅጫ ድንጋጌ 88 ህዝባር 2 መሰረት በሶስት ወንጀለኞች ማለትም በአንደኛ ክስ በጭካኔ የመግደል ወንጀል እርከን 38፣ በሁለተኛ ክስ ጠለፋ የመፈጸም ወንጀል እርከን 24 እና በሶስተኛ ክስ በአስገድዶ መድፈር ወንጀል እርከን 27 ላይ የሚውሉ ወንጀሎች መፈጸማቸውን ፍርድ ቤቱ በችሎቱ አረጋግጧል። በመሆኑም የኮንታ ልዩ ወረዳ ከፍተኛ ፍርድ ቤት ታህሳስ 2 2013 ዓ.ም በዋለው ችሎቱ ተከሳሽ አብርሃም አመለ በፈጸማቸው 3 ከባድ ወንጀሎች ምክንያት በሞት እንዲቀጣ መወሰኑን ከልዩ ወረዳው የመንግስት ኮሚኒኬሽን ቢሮ ያገኘነው መረጃ ያመለክታል። የኢትዮጵያ መንግስት ኤርትራውያን ስደተኞችን ከአዲስ አበባ ወደ ትግራይ ለመመለስ ማሰቡን አስመልክቶ የተመድ ተቃውሞ መግለጫ። የኢትዮጵያ መንግስት ኤርትራውያን ስደተኞችን ከአዲስ አበባ ወደ ትግራይ ለመመለስ የያዘውን ሀሳብ ፈጽሞ ተቀባይነት የለውም በማለት የተመድ ስደተኞች ድርጅትን መቃወሙን ሮይተርስ ዘግቧል። ድርጅቱ ተቃውሞውን ያሰማው መንግስት ከትግራይ ግጭት ሸሽተው አዲስ አበባ የገቡ ኤርትራውያን ስደተኞች ትግራይ ወዳሉ 2 ስደተኛ ጣቢያዎች እመልሳለሁ ማለቱን ተከትሎ እንደሆነም ዘገባው ጠቅሷል። በርካታ ስደተኞች በተሳሳተ መረጃ ከስደተኛ ጣቢያዎቹ በመበታተን አኳኋን ለቀው እንደወጡ መንግስትም ይገልጣል። የኢትዮጵያ አየር መንገድ ወደ ጎንደር በረራ ጀመረ። የኢትዮጵያ አየር መንገድ ለአንድ ወር አቋርጦት የነበረውን የጎንደር በረራ ከነገ ጀምሮ እንደገና ሊጀምር እንደሆነ አስታውቋል። አየር መንገዱ ወደ ጎንደር የሚያደርገውን በረራ ለጊዜው ያቋረጠው አማጺው ህወሓት በአውሮፕላን ማረፊያው ላይ የሮኬት ጥቃት ከሞከረ በኋላ ነበር። ውድ ተከታታዮቻችን ለዛሬው ያዝንላችሁ መረጃዎች እነዚህ ነበሩ። በየቀኑ ወደ እናንተ የሚደርሱ አዳዲስ ወቅታዊ የተለያዩ መረጃዎችን ለማግኘት የኖሁ ሚዲያ ዩቲዩብ ቻናላችን ላይክ፣ ሸር እንዲሁም ሰብስክራይብ በማድረግ ቤተሰባችን ይሁኑ።